ይህን ቃል ሲናገር ወዴት እንሄድ ይሆን? በመላው ዓለም ሆናችሁ በእማማ ሚዲያ ይህንን መልእክት የምትከታተሉና የምታዩ እንግዲህ ውስጡንም አሳይተናችኋል። ኮርኒሱን፣ በሩን፣ ምንጣፉን ሁሉንም ውስጡንም ውጭውንም አይታችኋል። እንግዲህ ይህ የቅዱስ አማኑኤል ቤተክርስቲያን ነው። የጎደለው አሁን 55 ችቡድ ይጎለናል፣ ምንጣፍ ይጎለናል። ስንት ካሬ ነው ኮርኒሱ? 250 ካሬ ነው። አንዱ ካሬ በ1000 ብር ነው። ስለዚህ 250 ሺህ ያስፈልጋል ማለት ነው። ለቅዱስ አማኑኤል ለቅዱስ መርቆሪዮስ ቤተክርስቲያን ችቡዱ ደግሞ 55 ይቀራል። ያንዱ ዋጋ 1200 ብር ነው። አሻራችሁን ለምታሳርፉ 1061 89 84 218 እንደገና ይድገሙት 1061 89 84 218 በኮሚቴው በሶስት ሰው ፈራሚ የሚገባ ነው። ማን ማን ይባላሉ? ተሾመ፣ ውብሸት፣ አለምሸት ሶስት ናቸው። ለዚህ እቃው መግዣ ነው። በዚህ አስገብተን እቃው ወዲያውኑ ተገዝቶ ይመጣል ማለት ነው። ስለዚህ ምንጣፉ ደግሞ 250 ካሬ ነው። ዋጋው ገና አልታወቀም። ምንጣፉን እናነጥፋለን የምትሉ እዚህ አቃቂ ቃልቲ መጋላ ሰፈር ደብረ ምሕረት ቅዱስ አማኑኤል ብላችሁ መምጣት ትችላላችሁ። አይታችሁ ለክታችሁ ራሳችሁ ማንጠፍ ትችላላችሁ። የቤተ ክርስቲያኑ አስተዳዳሪ መላከ ምሕረት ታደሰ ኩማ እዚ አጠገብ ያሉ ስለ ኮርኒሱና ስለ ምንጣፉ ምን ይላሉ? እግዚአብሔር የተመሰገነ ይሁን። እዚህ ላይ ደርሰናል። በቅድሚያ ህዝቡን ነው ማመስገን የምፈልገው። በእውነት ትጉና ንቁ በእምነቱ የጸና የተባረከ ህዝብ ነው። የኢትዮጵያ ኦርቶዶክስ ተዋህዶ እምነት ተከታይ በሙሉ ላመሰግናችሁ ወዳለሁ። ለራሳችሁ እግዚአብሔርን አመስግኑ። እዛ በመቀጠል በእውነት እኚህ ሊቀ ትጉሃን ባህታዊ ገብረ መስቀል ኃይለ መስቀል በእውነት ለሳቸው የምናገረው ቃላት ያጥረኛል። እዚህ ቦታ ላይ ከመጡበት ዕለት ጀምሮ አይናቸውን እንደ ንስር ከዚህ ቦታ ላይ ሳያነሱ የሚያስፈልገውን ነገር በሙሉ እየተከታተሉ እያደረጉልን ነው። በእውነት ምንም የጎደለን ነገር የለም። አሁንም ደግሞ ከጎናችን ሆነው እንግዲህ ቤተ እግዚአብሔር ሲሰራ ጽናት ይፈልጋል። ፈተና አለ፣ ፈተናውን መወጣት ያስፈልጋል። ይህ ቦታ የዛሬ 5 ዓመት ህዳር 9 ቀን ነው ተዞረን አይተን መተን ፍርሚያውንም ያስጀምር ነው። እግዚአብሔር በወደደና በፈቀደ ጊዜ በ5 ዓመቱ ይህ ቦታ ታቦቱ እንዲያርፍበት ሆነ። አሁንም ያችን ቀን ጠብቆ ራሱ ወደደና ፈቀደ። አማኑኤል ድንቅ አምላክ ነው። እናንተ ብቻ ትጉና ጸልዩ። ንጹሃን ቅዱሳን ናችሁ። እውነቴ ነው የምላችሁ። የእናንተ ጸሎት ነው እዚህ ያደረሰው። ገንዘብ ሞልቷል ዓለም ላይ ዛሬ እያላቸው ግን መስጠት ያልቻሉ አሉ። እናንተ ካላችሁ ላይ እየሰጣችሁ እናንተ እንድትባረጉ በበረከት እንድትሞሉ
እናንተ ስለሚፈልጋችሁ የናንተን አሻራ ስለፈለገ አባታችንን ከአጠገባችን አስቀምጦ በሌሎች ደግሞ እውነቴን ነው ትጓን የሆኑ ቤተክርስቲያን ዋልታ የሆኑ አባቶችን ከላይ አስቀምጠን በእነሱ መመሪያ ሰጭነት በእናንተ ደግሞ ከቀነታችሁ ላይ 10 ሳንቲምና 1 ብር ያወጣችሁ እንድታነሱት አሻራችንን እንድናሮር መድሃኔ ዓለም ስለፈቀደ አማኑኤል ነውና እድለኞች ናችሁ። የዙ የንጻ ሰሪ ኮሚቴ ለመላው ዓለም ምስጋናውና ጥሪዎት አመሰግናለሁ። ያው እንግዲህ ይሄንን እንጻ እንግዲህ ማስፋፋይደ ተጀመረን ከመጋቢት ወር ጀምሮ ነው እየሰራን ያለነው። سنቀበል ከነበረው ቀደም ሲል ከነበረው ወይንም ደግሞ ኮሚቴ አስተባባሪ የሚሆን 13105 ብር ነበር የተቀበልነው። እንደምታዩት እንግዲህ ህዝብ መመናን በሚሰጠን ገንዘብ የራሳችን ገቢና ወጪ ደረሰኝ በማዘጋጀት በሶስታችንም የራሳችንን አካውንት ሶስት ሰው ኮሚቴው ተዋቅሮ ያው ታማኝ የሆኑ አካሎች ናቸው ያሉት። እንግዲህ ጧት ማታ ያው ሁላችሁም የምታቁን ነው በማንኛውም በማበራይ ሂደት ተፈትኖ የወጡ ኮሚቴዎች ናቸው። ስራውን ሰለቸኝ ደከመኝ ሳይሉ የማመሰግናቸው እንደ ኮሚቴ ሰብሳቢነቴ በተለይ አበራ ሽብሩ በዚህ ኮሚቴ ውስጥም እንደ ኮሚቴ ሆኖ እንደ ገንዘብ ሰብሳቢም ሆኖ በግንባታው ላይም ከፍተኛ የሆነ መሳተፍነት እየከፈለ የራሱን ስራ ትቶ ጧት ማታ ሰለቸኝ ደከመኝ ሳይል ይሄን የመሰለ ቤተክርስቲያን የሰራው አበራ ሽብሩ ስለሆነ በክርስትና ስሙ ደግሞ ኃይሌ ጎርጊስ ይባላል። ስለዚህ አመስግኑልኝ እኔ አመስግኑልኝ ምክንያቱም ነፃ ነው የሰራው። ሌላም ደግሞ የዚው የደብሩ አገልጋይ የሆኑት መምር በቃሉ የሚባሉት እሳቸውም የዚው ሞያ ባለቤት ስለሆኑና ከሱ ጎን በመሆን ይሄ እንዲ ነው ይሄ ጎበጠ ምን በማለት በጥራት ያለውን ስራ በመስራታቸው እሳቸውንም በኮሚቴው ስም ከፍተኛ ታላቅ ምስጋና አቀርባለሁ። የናንተ ማስተዋጽኦ ቀላል አይደለም። በአገር ውስጥም በውጭም እየተረባረቡልን ያለውና እስከመጨረሻው የታቦታችንን በተባለው ቀንድናስገባ ምክንያቱም ታቦቱ ራሱ መርጦ ነው እዚህ የመጣው እጅግ ደስ በሚል ሁኔታ ነው። ሰለቸን ደከመንሳን እዚህ ደርሰናል። መጨረሻው ድረስ እሱ ይፈጽምልን እሱ ይርዳ። አመሰግናለሁ። በጣም አመሰግናለሁ። አሁን በመላው ዓለም ሆናችሁ የምታዩን የምትመለከቱን የባጠቃላይ ዝጋ ያሉት የኮሚቴ ካናት የሰባካን ወንጌል የመምራኑን መልእክት አጠቃለው አባታችን ያስተላልፉልናል። እነሱ ወክለው እንደምታዩት ሱሬን ያሉ በግራ በቀኝ ያሉ ካህናት እዚህ ቦታ ላይ ደከመን ሰለቸን ሳይሉ በነጻ ነው የሚያገለግሉት ማለት ይቻላል። ትግዎች ናቸው። ግማሹ በዝማሬ ግማሹ በስብከቱ ግማሹ ደግሞ በማስተባበር ሄዶም እስካለም መለመን ድረስ ሳልጠቅሳቸው የማላልፈው የኛው ልጆች ትላንትና ከመሃላችን ይወጡ አመት ያልሞላቸው እንደ ታቦቱ ገና ሆነቴ ነው እንጭጭ ሆኑ የሰንበት ትምህርት ቤት ልጆቻችን አይኖቻችን የዚች ቤተክርስቲያን ተረካቢ ነገም ደግሞ የምንኮራባቸው ትልቅ ታሪክ ይሰራሉ ብለን የምንጠብቃቸው ልጆቻችን ገበያ ለገበያ ዞረው ለምነው ለዚህ ቦታ ትልቅ ነገር ሰርተዋል። ነገም ብልካቸው ደግሞ ትልቅ ስራ የሚሰሩ እነዚህ ልጆቻችን ልንኮራባቸው ይገባል። እነሱንም አመስግኑልኝ። እግዚአብሔር ያሳድግልን ቅሪ ያርከለን። እና በበላው ዓለም ያላችሁ ምእመናን እውነቴን ነው ተከመን ሰለቸን ሳይሉ ለዚህ ቦታ ያላቸውን ባለማቋረጥ እያደረጉ ነውና እግዚአብሔር በበረከት ይሙላቸው በጸጋ ይሙላቸው። ወራቴ ነው ካህናቱ በሙሉ በጸሎት ሁሌ ለዚህ ቦታ የሚደክመውን በሙሉ እያሰብናቸው ነው። በፍቅር እንደጀመረን በፍቅር እንድንጨርስ ቅዱስ አማኑኤል ይፍቀደልን። እግዚአብሔር ይባርክልን እግዚአብሔር ይቀድስልን አቡነ ዘበሰማያት